በአዲስ አበባ የተለመደው ከሰዓት በኋላ ዝናብ ጀመረ። ግራጫ ሰማይ ተከፈተ። ዝናብ ጠብታዎች በጣሪያዎች በመንገዶች ላይ ተጋጭተው ድምፅ ያሰሙ ጀመር። በፒያሳ አጠገብ ባለው አሮጌ ቤት ትንሽ ክፍል ውስጥ ሰላም ብቻዋን ተቀምጣ ወደ መስኮት ትመለከት ነበር። ዝናቡ በትክክል እንደቀድሞው ነው። ተመሳሳይ ጠብታዎች፣ I love these quiet moments with you. Me too. It's so peaceful. And the rain makes it perfect. ቅዝቃዜ፣ ተመሳሳይ የምድር ሽታ፣ ተመሳሳይ ማስታወሻዎቹም። ከ5 ዓመት በፊት በዚህ ተመሳሳይ ዝናብ ውስጥ ነበር ከእሱ ጋር ግንኙነት የጀመረችው። ስሙ ታደሰ ይባላል። ከዩኒቨርሲቲ በኋላ በአንድ ትንሽ ቡና ቤት ውስጥ ነበር የተገናኙት። ዝናቡ እየጨመረ ሲሄድ እሱ ኮፊዋን አንስቶ በቀስታ እኔ እዚህ እጠብቃለሁ፣ አትጣደፊ፣ ከእኔ ጋር ቆይ አላት። እሷም ፈገግ አለች። ተስማምታ ከእሱ ጋር ቆመች። የአንድ ቀን ዝናብ ሁለታቸውን አንድ አደረገም። የዝናቡ ቀን ይገናኙ ነበር። ዝናብ በዘነበ ቁጥር ትውስታቸውን ያጣጥማሉ፣ ይገናኛሉ፣ ይሳሳቃሉ፣ ይራጫሉ። በጣሪያ ስር ቆመው ቡና በመጠጣት ስለ ሕይወት፣ ስለ ህልሞች፣ ስለ ፍርሃት ይነጋገራሉ። እሱ ዝናብ የሚያስታውሰን፣ ያቆራኘን፣ ያገናኘን ነው ይላታል። እሷም በሐሳቡ ተስማማለች። ዝናቡ የእነሱ ልዩ ቃል ኪዳን ሆነም። ነገር ግን ሕይወት ሁልጊዜ እንደ ዝናብ ለስላሳ አይደለችም። ታደሰ ወደ ውጭ ሀገር ለመማር ተጠራ። ቃል ኪዳን አደረጉ። እኔ እመለሳለሁ፣ ዝናብ በሚዘንብበት ቀን እንደገና እንገናኛለን አላት። እሷም እጠብቃለሁ አለችው። ዓመታት አለፉ። የመጀመሪያዎቹ ዝናቦች ተስፋ ይሰጡ ነበር። ቀስ በቀስ ተስፋው ወደ ህመም ተለወጠ። ደብዳቤዎቹ ቀነሱ። የኔ ውድ፣ የኔ ፍቅር መባሉ ቀረም። በየቀኑ መጠያየቅ የለም። ከዚያም ሙሉ በሙሉ ተቆራረጡ። ስልክ አይደዋወሉም። እሷ ግን ዝናቡን በመጠበቅ ትልቅ ትካዜ ውስጥ ገባች። እያንዳንዱ ጠብታ የእሱ ቃል ኪዳን ይመስላት ነበር። ሁሉም ነገር እሱን ያስታውሳታል። አሁን 5 ዓመት አልፏል። ሰላም አሁንም ትጠብቃለች። ቀስ ብላ ግን አዲስ ህይወት ሞክራለች። ነገር ግን ዝናብ በሚዘንብበት ቀን ሁሉ ወደ አንድ ቀን እመጣለሁ ብሎ ተስፋ ወደ ሰጣት የታደሰ ሐሳብ ላይ ትመላለሳለች። እሱ የተናገረው ቃል፣ የተሰማቸው ሙቀት፣ የተሰነባበቱበት ተስፋ። ዛሬ ዝናቡ በተለይ ጠንክሮ እየዘነበ ነው። ሰላም መስኮቱን ከፍታ እጇን ዘርግታ ጠብታዎቹን ትቀበላለች። እንደ ቀድሞው ቀዝቃዛ ናቸው። ነገር ግን አሁንም እንደ ቀድሞው ደስ አይሉም። ደስታዋ ከሱ ጋር ቀረ፣ ትውስታ ብቻ። በድንገት ስልክ ተደወለ። እሷ ተገረመች። ቁጥሩ የሱ ነበር። ልቧ ተንቀጠቀጠ። አነሳችው። ሰላም አላት። ድምፁ እንደ ቀድሞው ነው፣ ግን ደክሟል፣ ተለውጧል። ታደሰ። ዝናብ ነው፣ እዚህ ነኝ፣ እኔ መልሼ መጥቻለሁ። ይቅርታ አድርግልኝ፣ ብዙ ዘግይቻለሁ አውቃለሁ። ነገር ግን ዝናቡ አስታወሰኝ። በዝናቡ ተለያየን። በዝናቡ እንገናኛለን ብዬ ቃል እንደገባው በዝናቡ መጣው አላት። እኛ አስታወሰኝ ያንን የቃል ኪዳን ስንብታችን ብሎ ነገራት። ሰላም አነባች። እንባዋ ከዝናቡ ጋር ተቀላቅሎ ወረደ። እኔም አልረሳሁህም። ዝናቡ ነው የረሳን። ሲዘንብ አንተን አላመጣልኝም። ብዙ ጠብታዎችን በተስፋ ስጠብቅ ነበር። ብዙ እንባዎችን በናፍቆት አፈሰስኩ። በዝናብ ተገናኘን፣ በዝናብ ተለያየን። በዝናብ ልንገናኝ ነው አለች እያለቀሰች። ግን ደግሞ ሰላም ሌላ ጓደኝነት ጀምራለች። ምን ብታደርግ ይሻል ይሆን? ሐሳባችሁን ኮሜንት ላይ አጋሩ።